ሰላምዲናችሁ የቻናል ቢሰዎች ዛሬም በአዲስ ርዕስና በአዲስ ትምህርት ወደ እናንተ መጥቻለሁ። ባንክ ሪኮንሲሊየሽን እንዴት እንደሚሰራ ሳያያችኋለሁ። እስከ መጨረሻው ድረስ አብራችሁኝ ሁኑ። እንዲሁም ለቻናሉ አዲስ የሆናችሁ ልጆች ቻናሉን Subscribe በማድረግ እዚህ ቻናል ቢተሰብ ይሁኑ። የቻናል አካውንቲንግ ላይ ከሆኑ ትምህርቶችን በተከታታይ ወደ እናንተ ማድረስበት ቻናል ነው። አዳዲስ ትምህርቶች ሲለቀቁ በፍጥነት እንዲደርሳችሁ የደወል ምልክቷን መጫን አትርሱ። መግቢያ ላይ እንደነገርኳችሁ ዛሬ ባንክ ሪኮንሲሊየሽን ምን ማለት ነው የሚለውን ነው የምናየው። ወይም ባንክ ሪኮንሲሊየሽን እንዴት እንደሚሰራ ነው የምናየው። እንግዲህ ከዴፊኒሽኑ ስንነሳ ባንክ ሪኮንሲሊየሽን ምን ማለት ነው ስንል ባንክ ሪኮንሲሊየሽን is a document that compare company balance sheet to the amount of its bank statement. ባንክ ሪኮንሲሊየሽን ስንል የካምፓኒውን ባላንስ ሺት ከባንክ ስቴትመንቱ ጋር ኮምፔር የምናደርግበት ዶክመንቱ ትክክል መሆኑን ሪኮንሳይል የምናደርግበት ነው ማለት ነው። ባንክ ሪኮንሲሊየሽን ስንል እንግዲህ ካምፓኒው የሚመዘግበው የራሱ የሆነ ዶክመንት አለ። ያ የካምፓኒው ዶክመንት ባንኩ ከሚመዘግበው ስቴትመንት ጋር ወይም ከባንኩ ዶክመንት ጋር ኮምፔር ስናደርገው ማች ማድረጉን ወይም ትክክል መሆኑን የሁለቱም እኩል መሆኑን እናቀበት ነው ማለት ነው። ባንክ ሪኮንሲሊየሽን ስንል እንዲሁም ስህተት ከሆነ ደግሞ የት ጋር እንደሆነ የተሳሳተው ኮምፔር ስናደርገው ሁለቱም እኩል ካልመጣ ማች ካላደረገ የት ቦታ እንደተሳሳተ ሪኮንሳይል አድርገን እናቀበት ባንክ ሪኮንሲሊየሽን ብለን እንጠራዋለን ማለት ነው። ሪዝንስ ፎር ዲፈረንስ ቢትዊን ባንክ ስቴትመንት ኤንድ ካምፓኒ አካውንቲንግ ሪከርድ። በባንክ ስቴትመንቱና በካምፓኒው ሪከርድ ባደረገው በአካውንቲንግ ሲስተም መካከል የተለያዩ ሊዩነቶች ሊመጡ ይችላሉ። በምክንያት ነው ሊዩነት ሊመጣ የሚችለው ብለን ስናይ የመጀመሪያው ሪዝን በሁለቱ መካከል ሊዩነት ሊመጣ የሚችልበት ሪዝን የመጀመሪያው ዲፖዚት ኢን ትራንዚት ነው። ዲፖዚት ኢን ትራንዚት የምንለው ካሽ ኤንድ ቼክ ዛት ሃቭ ቢን ሪሲቭድ ኤንድ ሪከርድ ባይ ዘ ካምፓኒ በት ኖት ሪከርድድ ኦን ዘ ባንክ ስቴትመንት። ዲፖዚት ኢን ትራንዚት የምንለው ካሽ እና ቼኩ ሪሲቭድ ኤንድ ሪከርድ ሊደረግ ይችላል በካምፓኒ ሊቀበል እንዲሁም ሪከርድ ሊያደርገው ሊመዘግበው ይችላል። ነገር ግን ካምፓኒ የመዘገበው ይሄ ቼክ ካሽ እና ቼኩን ሪከርድ ያደረገው ካምፓኒው ላይ የተመዘገበው ባንክ ስቴትመንቱ ላይ ሳይመዘገብ ሲቀር ነው የመጀመሪያው ዲፈረንስ የሚያመጣው፣ ወይም ዲፖዚት ኢን ትራንዚት ብለን እንጠራዋለን ማለት ነው። ይሄን ዲፈረንስ ሌላው ዲፈረንስ ሊያመጣ የሚችለው በሁለቱ መካከል አውትስታንዲንግ ቼክ ነው። አውትስታንዲንግ ቼክ ስንል ቼክስ ሃቭ ቢን ኢሹድ ባይ ዘ ካምፓኒ ቱ ክሬዲተርስ በት የፔመንት ሃቭ ኖት ፕሮሰስ። አውትስታንዲንግ ቼክ ስንል አንድ ካምፓኒ ለአበዳሪ ተቋማት በቼክ መልክ የተለያዩ ክፍያዎችን ሊፈጽም ይችላል። ነገር ግን አንድ ካምፓኒ ለክሬዲተሮቹ በቼክ መልክ የፈጸመው ክፍያ ባንኩ ላይ ላይከፈል ይችላል። በተለያየ ምክንያት ሲዘገይ ካምፓኒው ይህን ክፍያ ከፍያለሁ ብሎ ይመዘግባል አካውንቲንግ ሪከርዱ ላይ። ነገር ግን ያ ክፍያ ባንኩ ላይ ስላልተመዘገበ በሁለቱ መካከል ዲፈረንስ ይፈጠራል ማለት ነው። በተለያየ ምክንያት ወይ በኔትወርክ ምክንያት ወይ ደግሞ ክፍያውን የተፈጸመለት የክሬዲተሩ አካል በተባለው ጊዜ ባንኩ ጋር ሄዶ ክፍያውን ሊወስድ ይችላል ወይም ክፍያውን ሊቀበል ይችላል። በዚህ ጊዜ ግን ያ ካምፓኒ ኦልሬዲ ክፍያውን ከፍያለሁ በቼክ መልክ ብሎ አካውንቲንግ ሲስተሙ ላይ ይመዘግባል። ነገር ግን ያ ቼክ በዛ በቼክ መልክ የተከፈለው ክፍያ ባንኩ ፕሮሰስድ ስላልሆነ በሁለቱ መካከል የጊዜ ጋፕ ስለሚኖር ካምፓኒው ኦልሬዲ ክፍያለሁ ብሎ የመዘገበበት ቀንና ደግሞ ባንኩ ክፍያውን የሚፈጽምበት ቀን መካከል የተለያየ ልዩነት ሊፈጠር ይችላል ማለት ነው። እና በዚህ ምክንያት ባንክ ስቴትመንቱ እና ካምፓኒው ሪከርድ ያደረገ አካውንቲንግ ሲስተም ጋር የተለያየ ልዩነት ሊፈጠር ይችላል ማለት ነው። አውትስታንዲንግ ቼክ ብለን እንጠራዋለን። ሌላው በካምፓኒው እና በባንክ መካከል ልዩነትን ሊያመጣ የሚችለው ሪዝን ባንክ ሰርቪስ ፊ የምንለው ነው። ባንክ ሰርቪስ ፊ ስንል አንድ ባንክ ለተለያዩ አገልግሎቶችን ሲሰጥ የሚቆርጣቸው ስሞል አማውንት ኦፍ መኒ ናቸው። ሌላው ኢንተረስቲንግ ካም ነው። ባንክ ፔይ ኢንተረስት ኦን ሰም ባንክ አካውንትስ። አሁን ባንኮች የተለያዩ ኢንተረስቶችን ወይም ወለዶችን ይከፍላሉ። በዚህ ምክንያት ካምፓኒው የመዘገበው ኢንተረስት እና ባንኩ የመዘገበው ኢንተረስት እኩል ላይሆን ይችላል ማለት ነው። እና ወይም ባንኩ ላይ የተለያዩ ኢንተረስቶች ወለዶች ተመዝግበው ካምፓኒው ግን ያን ኢንተረስት ላይ መዘገበው ይችላል። ስለዚህ ያ ወለድ የተመዘገበው ባንኩ ላይ ነው፣ ካምፓኒው ላይ መዘገብ ይችላል። ስለዚህ በዚህ ምክንያት አሁንም ሁለቱ ላይ የሪከርድ የተደረገው የአካውንቲንግ ሲስተም እኩል ላይሆን ይችላል ማለት ነው። ዲፈረንስ ሊፈጠር ይችላል። ሌላውና የመጨረሻው ኖት ሰፊሸንት ፈንድ የምንለው ነው። በእነዚህ ምክንያቶች በባንኩና በካምፓኒው መካከል የተለያየ ዲፈረንስ ሊፈጠር ይችላል ማለት ነው። በዚህ ጊዜ ባንክ ሪኮንሲሊየሽን ሰርተን ያላቸውን ዲፈረንስ የት ጋር እንደሆነ፣ ልዩነታቸው የት ጋር እንደመጣ፣ የቱ ጋር ኤረር እንደተፈጠረ፣ የቱ ጋር ያልተመዘገበ ወይም ሪከርድ ያልተደረገ ገንዘብ እንዳለ ለይተን ኤረራቸውን እናስተካክላለን ማለት ነው። እና በእነዚህ ምክንያቶች በሁለቱ መካከል ዲፈረንስ ሊፈጠር ይችላል ማለት ነው። ሌላው ባንክ ሪኮንሲሊየሽን ፕሮሲጀር ነው። ባንክ ሪኮንሲሊየሽን ፕሮሲጀር ስንል እንግዲህ
የተለያዩ ፕሮሲጀሮችን ተጠብቀን ነው ሪኮንሳይል የምናደርገው በሁለቱ መካከለ ያለውን ዲፈረንስ ለማወቅ ባንክ ሪኮንሳይሌሽን ፕሮሲጀሮች አሉ እነዛን ፕሮሲጀሮች ተጠብቀን ስንመዘግብ ምን ምን ነገሮችን ነው ማሟላት ያለብን ወይ ምን ምን ነገሮችን ነው ማካተት ያለብን የትኛውን የትኛው ጋር ነው መመዝገብ ያለብን ብለን ለናቃቸው የሚገቡ ፕሮሲጀሮች አሉ እነዛን ፕሮሲጀሮች ተጠብቀን ሪኮንሳይል እናደርጋለን ማለት ነው የመጀመሪያውን ዘ ባንክ ስቴትመንት ላይ ስንመዘግብ መቀነስና መጨመር ያሉብን ነገሮች አሉ የባንኩን ካሽ ባላንስ ለማስቀመጥ ማንኛውም ዲፖዚት ኢን ትራንዚት ካለ ያን ዲፖዚት ኢን ትራንዚት አድ እናደርጋለን እንዲሁም ኤኒ አውትስታንዲንግ ቼክ ካለ እሱን አውትስታንዲንግ ቼክ ዲዳክት እናደርግና መጨረሻ ላይ አጀስቲንግ ባንክ ካሽ ባላንስ እናስቀምጣለን ማለት ነው ሌላው የካምፓኒውን ኢንዲንግ ካሽ ባላንስ እናስቀምጥ ኤኒ ኢንተረስት አርንድ ኤንድ ኖት ሪሲቬብል አማውንቶች ካሉ እነዚህ ነገሮች በሙሉ አድ የሚደረጉ ናቸው ከካምፓኒው ኢንዲንግ ካሽ ባላንስ ላይ ከዛ ደግሞ የሚቀነሱ ኤኒ ባንክ ሰርቪስ ፊ ፔናሊቲ ኖት ሰፊሽንት ፈንድ ቼኮች ካሉ እነዚህ ነገሮች በሙሉ ከካምፓኒው አማውንት ላይ የሚቀነሱ ናቸው እነዚህ ነገሮች ቀንሰን አጀስቲንግ ካሽ ባላንስ ወይም የካምፓኒውን ካሽ ባላንስ እናስቀምጣለን ማለት ነው እና እነዚህ ሁለት ነገሮች ስንሰራ ባንኩ ላይ ያለው ባላንስ ከካምፓኒው ኢንዲንግ ባላንስ ላይ እኩል ወይም ማች ማድረግ አለበት ማለት ነው እና ሁለቱም ባላንስ ለማምጣት ባንክ ሪኮንሲሊየሽን ያስፈልገናል ወይ ባንክ ሪኮንሲሊየሽን እንሰራለን ማለት ነው እነዚህን ኤግዛምፕሎች ተጠቅመን እንዴት ባንክ ሪኮንሲሊየሽን መስራት እንዳለብን በነዚህ ዴታዎች መሰረት እናያለን ባንክ ስቴትመንት ኮንቴይን ኢንዲንግ ባላንስ 22752.75 ዘ ካምፓኒ ሌጀር ሾስ ኢንዲንግ ባላንስ 21537.2 እዚህ ጋር ባንክ ስቴትመንቱ የሚያሳየው ኢንዲንግ ባላንስ 22752 ነው ነገር ግን ካምፓኒው ላይ የተመዘገበው 21537.20 ተብሎ ነው አሁንም እዚህ ጋር በሁለት መካከል የሆነ ኤረር አለ ይሄን ኤረር እንዴት መፍታት እንዳለብን መጨረሻ ላይ እናያለን ባንክ ስቴትመንት ኮንቴይን ያደረገው 24.5 ሰርቪስ ቻርጅ አለ ባንክ ስቴትመንት ኮንቴይን ኢንተረስት ኢንካም 30 አለ 1662.4 ካምፓኒው በቼክ መልክ የከፈለው ነው ነገር ግን ባንኩ ላይ የተመዘገበ ነገር የለም ሌላው XYZ ዲፖዚት 2346.25 but this did not appear on the bank statement አሁንም ባንክ ስቴትመንቱ ላይ ያልተመዘገበው 2346.25 ዲፖዚት የተደረገ ካምፓኒው ያስቀመጠው ዲፖዚት ያደረገው ገንዘብ አለ ነገር ግን ባንክ ስቴትመንቱ ላይ ያልተመዘገበው a check for the amount of 987.2 issued to the office supply was misreported the cash payment journal 978.2 987.2 በቼክ መልክ ለኦፊስ ሰፕላይ የተከፈለው ሚስ ሪፖርት ተደርጎ ነው የተከፈለው 987 ሚሊዮን ወደ 978.20 ወርዶ ነው የተመዘገበው ስለዚህ አሁንም በዚህ መካከል ኤረር አለ ይሄን ኤረር እንዴት ነው ማስተካከል ያለብን የሚለው እናያለን ኤኖት ሪሲቬብል 2000 was collected by the bank ኖት ሪሲቬብል አለ በባንኩ የተሰበሰበ 2000 የሚት ላይ ነው መዝገብ ያለበት የሚለውን እናያለን እንደ ኖት ሰፊሽንት ፈንድ አሁንም ዲፖዚት የተደረገ በቼክ መልክ $100 አለ የሚት ጋር ነው መዝገብ ያለበት የሚለውን እናያለን ማለት ነው ባንክ ሪኮንሲሊየሽን ስንሰራ እነዚህን ፕሮሲጀሮች ተጠብቀን መሆን አለበት ወይም በዚህ መልክ መሆን አለበት እንሰራው እንደምታዩት እዚህ ጋር ሄደሩ ላይ XYZ ካምፓኒ ላይ የካምፓኒው ስም ሄደር ላይ እንጽፋለን ባንክ ሪኮንሲሊየሽን እንልና እንዘጋበትን ወርና መተምረት እንጽፋለን እዚህ ጋር ጁን 30 2012 ላይ እንደምታዩት እንግዲህ እንዴት ነው የምንመዘግበው ብለን ስናይ እዚህ ጋር ባላንስ ኢን ዘ ባንክ ስቴትመንት ነው በመጀመሪያ ደረጃ የምንሰራው ስለዚህ የባላንሱን ባንክ ስቴትመንቱ ላይ የሚያሳየውን ባላንስ እዚህ ጋር መተን እናስቀምጣለን ማለት ኢንዲንግ ባላንስ ሄደን እዚህ ጋር ባላንስ ኢን ዘ ባንክ ስቴትመንት የሚለው ላይ እዚህ ጋር እናስቀምጣለን ማለት ነው ስለዚህ 22752.75 ብለን የባንኩን ስቴትመንት ባላንስ እዚህ ጋር እናስቀምጣለን ስለዚህን ካስቀመጥን በኋላ መጀመሪያ አድ የሚደረጉትን ማንኛውም ዲፖዚት ኢን ትራንዚት ካለ አመተን እዚህ ጋር አድ እናደርጋለን እዚህ ጋር አመተን 2346 የሚላል ዲፖዚት ኢን ትራንዚት ዲፖዚት ኢን ትራንዚት የሆነበት ምክንያት እዚህ ጋር XYZ ዲፖዚት ያደረገው 2346.25 አለ ነገር ግን ዲፖዚት የተደረገው ባንክ ስቴትመንቱ ላይ አልተመዘገበም ስለዚህ ባንክ ስቴትመንቱ ላይ ስላልተመዘገበ ኤረር ስለማጣብን ሄደን ባንክ ስቴትመንቱ ላይ ያልተመዘገበውን ይሄን ዲፖዚት ኢን ትራንዚት ሄደን መዘግባለን ማለት ነው 2346.25 የሚለውን ዲፖዚት ኢን ትራንዚት እንልና እዚህ ጋር መተን እናስቀምጣለን ማለት ነው ዲፖዚት ኢን ትራንዚት 2300
46 ብለን እዚህ ጋር እናስቀምጣለን ማለት ነው ባንክ ስቴትመንቱ ላይ ዲዳክት የሚደረጉ ነገሮችን እንፈልጋለን አውትስታንዲንግ ቼኮች ካሉ እነሱን አውትስታንዲንግ ቼኮች አመጣን እዚህ ጋር እንቀንሳለን ማለት ነው ዲፖዚት ኢን ትራንዚት አድ የሚደረግ ነገር ነው አውትስታንዲንግ ቼኮች ካሉ ደግሞ እነዚህ አውትስታንዲንግ ቼኮች ከባንክ ስቴትመንቱ የሚቀነሱ ነገሮች ናቸው ማለት ነው ስለዚህ እዚህ ጋር እንመጣና 1662 የሚለው ይሄ አውትስታንዲንግ ቼክ ነው ወይም ከባንክ ስቴትመንቱ የሚቀነስ ነገር ነው XYZ ኢሹ ቼክ ዛት ሃቭ 1662.4 ኖት yet been created by the bank XYZ company የሚባል አሁን ባንክ ሪኮንሲሊየሽን እየሰራንበት ያለው ድርጅት የከፈለው ቼክ አለ በቼክ መልክ የከፈለው 1662 አለ ነገር ግን ባንኩ ላይ ያልተቀነሰም ወይም በባንኩ ፕሮሰስ ዳታ አልተደረገም ስለዚህ ይሄን አውትስታንዲንግ ቼክ መቀነስ ስለላለበት ከባንኩ ላይ ኦሬዲ XYZ company የሚባለው ድርጅት በቼክ መልክ ስለከፈለው አመተን እዚህ ጋር እንቀንሳለን ማለት ነው አውትስታንዲንግ ቼክ ብለን እዚህ ጋር 1662 ብለን እንመዘግባለን ማለት ነው ስለዚህ ባንክ ስቴትመንት 22752.75 ሲደመር 3346.25 እንልና ዲዳክት የተደረገው አውትስታንዲንግ ቼኩን ሲቀንስ 1662.4 ሲቀነስ ይሄ ይመጣል ማለት ነው ማለት ነው 23436.6 ይሄ እንደሚመጣ በስልካችሁ ወይም መቀነስ በሚችሉት ነገር ቀንሳችሁ ይሄን ቼክ ማድረግ ትችላላችሁ እኔ ኦሬዲ ቼክ ስላደረኩት 23436.6 የሚለው የባንክ ስቴትመንቱ ባላንስ ነው ማለት ነው ስለዚህ ይሄ ባንክ ስቴትመንቱ ባላንስ ከባላንሱ ከዲፖዚተሩ ሪከርድ ካደረገው ላይ ባላንስ መምጣት ነው ሆነ ወርታች ደን እንመዘግባለን ማለት ነው አሁን ደግሞ ባላንስ ኢን ዲፖዚተር ሪከርድ እንደነ መጀመሪያ ላይ ዲፖዚተሩ ወይም ካምፓኒው ያስቀመጠውን ባላንስ አመተን እዚህ ጋር እናስቀምጣለን ማለት ነው እዚህ ጋር ስናይ ካምፓኒ ሌጀር የሚያሳየው 21537.2 ተብሎ የተመዘገበ የካምፓኒ ሌጀር አለ ስለዚህ ይሄን 21540.1 ሚሊዮን እዚህ ጋር መዘግባለን ማለት ነው እዚህ አድ የሚደረጉ ነገሮች ካሉ አሁንም አድ እናደርጋለን ማለት ነው ለምሳሌ ካሽ ኮሌክሽን በባንክ የተሰበሰበ ካሽ ካለ እንዲሁም ኢንተረስት ካሉ እሱን ይደን እዚህ ጋር አድ እናደርጋለን ማለት ነው እዚህ ጋር እንደሚያሳየው እንግዲህ ኖት ሪሲቪብል 2000 አለን በባንክ የተሰበሰበ እንዲሁም ደግሞ እዚህ ጋር ባንክ ስቴትመንት ኮንቴይነር ያደረገው ኢንተረስት $30 አለ ስለዚህ ሁለቱን ወስደን አድ የሚደረጉ ነገሮች ስለሆኑ ይደን እዚህ ጋር አድ እንላለን ማለት ነው ከዲፖዚተር ሪከርድ ላይ አድ የሚደረጉ ነገሮች ናቸው እነዚህ ስለዚህ ካሽ ኮሌክሽን ባይ ባንክ ብለን 2000 እንላለን እንዲሁም ኢንተረስት አለን ይሄን ኢንተረስት 30 ብለን አድ እናደርጋለን ማለት ነው እነዚህ ነገሮች አድ ካደረግን በኋላ የምንፈልገው ዲዳክት የሚደረጉ ወይም የሚቀነሱ ነገሮች ነው የምንፈልገው ስለዚህ ባንክ ሰርቪስ ቻርጅ ካለ እንዲሁም ኖት ሰፊሽንት ፈንድ ካለ ኤረሮች ካሉ እነዚህ ነገሮች ምንም እዚህ ጋር መተን ቼክ እናደርጋለን ማለት ነው ስለዚህ ባንክ ሰርቪስ ቻርጅ ብለን እዚህ ጋር ስናይ ለምሳሌ ባንኩ ቻርጅ ያደረገው እዚህ ጋር 24.5 አለ ይሄን መዘግባለን እንዲሁም እዚህ ጋር ቼክ 987.2 እዚህ ጋር ለኦፊስ ሰፕላዩ ሲከፈል 978.2 ተብሎ ሚስ ሪፖርት የሆነ ክፍያ ነው የተከፈለው ስለዚህ በሁለቱ መካከል የ9 ብር ልዩነት አለ ማለት ነው 987 ነበር መከፈል የነበረበት ነገር ግን 978 ተብሎ ነው የተከፈለው ስለዚህ ይቺ 9 ብር መካከል ያለችው ሚስ ሪፖርት የተደረገችው 9 ብር ዲዳክት
ትደረጋለች ማለት ነው። ስለዚህ እነዚህ ነገሮች 24.5 ሚሊዮን የሰርቪስ ቻርጅ ምንና ኤረሯን እቺን 9 ብር እዚህ ጋር መተን እንመዘግባለን ማለት ነው። ዲዳክት እናደርጋለን ባንክ ሰርቪስ ቻርጅ ብለን እዚህ ጋር ባንኩ ሰርቪስ ቻርጅ ያደረገውን 24.50 እዚህ ጋር እንመዘግባለን። እንዲሁም ኖት ሰፊሽንት ፈንድ እዚህ ጋር አለን። ኖት ሰፊሽንት ፈንድ እዚህ ጋር ኤቸክ $100 ዲፖዚት ባይ ካምፓኒ ቻርጅድ ባይ ኖት ሰፊሽንት ፈንድ እንትላለች። እቺን ኖት ሰፊሽንት ፈንድ አሁን እዚህ ጋር መተን ዲዳክት እናደርጋታለን ማለት ነው። ኖት ሰፊሽንት ፈንድ ብለን እዚህ ጋር $100 ብለን መዘግባለን። ኤረሮች አሉ እዚህ ጋር 987.20 ተብሎ መከፈል የነበረበት 978.20 ተብሎ ነው የተከፈለው። ስለዚህ በመካከል የ9 ብር ኤረር አለ። ስለዚህ የ9 ብር ብለን እዚህ ጋር መዘግባለን ማለት ነው። ስለዚህ አጠቃላይውን የባላንሱን ዲፖዚት ሪከርድ ያለውን ስናየው 21540 አለ። ሲደመር ካሽ ኮሌክሽን የተደረገው 2000 እንዲሁም ኢንተረስቱ 30 አለ። ስለዚህ እነዚህ ነገሮች አንድ ላይ እንመዘግብና ባንክ ሰርቪስ ቻርጁን 24.5 እንዲሁም 100 ኖት ሰፊሽንት ፈንድ አለ 9 ደግሞ ኤረር አለ። ስለዚህ እነዚህ ነገሮች አንድ ላይ እንቀንሳቸው 23436.60 ይመጣል ማለት ነው። ይህን 23436.60 ከባላንሱ ከባንክ ስቴትመንቱ ባላንስ ጋር እኩል ነው ማለት ነው። እዚህ ጋር ስቴትመንቱ ባላንስ ጋር እኩል ነው ማለት ነው። እዚህ ጋር 23436.6 ጋር ይህን ሁለቱ ባላንስ መምጣቱን በስልካችሁ ካልኩሌት አድርጋችሁ ቼክ ማድረግ ትችላላችሁ። እኔ ኦልሬዲ ቼክ ስላደረኩት ነው። ስለዚህ እዚህ ጋር እነዚህ ነገሮች አድ የተደረጉትን 21540 ሲደመር 2000 ሲደመር $30 አድርገን እንመዘግብና እነዚህ ነገሮች እንቀንሳቸዋለን። ስለዚህ እነዚህ ነገሮች እንቀንስ፣ እነዚህ በቅንፍ መልክ ያሉት ተቀናሽ ወይም ነገሮች ናቸው። ስለዚህ እነዚህን እንቀንሳቸው 23436.6 ይመጣል ማለት ነው። ስለዚህ ባንክ ሪኮንሲሊሽን አችን ትክክል ነው ማለት ነው። ወይም ባላንሱ በባንክ ስቴትመንቱና በዲፖዚት ሪከርዱ